እንግዲህ ዝናቡ ዋዲ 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 ታውቃላችሁ። ዋዲ የትኛው መድኃኒዓለም አባት ደስ በስላት እዩትኝማ፣ በማርያም እዩት፣ እግዚአብሔር እዩ፣ መኪናዎቹ ምናምን እንዴት እንደገቡ ያችሁታ። እዩትኝማ ቤት ሰፈራችን እንዴት እንደሆነ። እግሬን ወደ ላይ ያንሳፍፈዋልሽ። ወይ ፈጣሪ፣ ወይ ፈጣሪ፣ ወይ ፈጣሪ፣ ወይ ፈጣሪ። ይኸውልኝ በራችን፣ ይኸውት በራችን፣ ውሃው የቱ ጋር እንደገመጣ ማለት ነው። ዝናቡ ዘነበ ደጋ ደጋውን፣ ሸዋ እንዴት ይሆነ አለ ዘፋኝ። ይኸውላችሁ እናቴ እንደዚህ ወዝ ይሆነናል።